እስቲ ጭብጨባችሁ ይሰማ። ሃሌሉያ! በረኝነቱ ተመርቻለሁ፣ ጥንቅቅ አርጌ ድምፁን አውቃለሁ። በአረንጓዴው መስክ ባማረው ላይ አንሰራፍቶኛል ያለ ከልካዬ። አልፈራም አውሬ ደፋር አድርጎኛል፣ የአራዊት ድምፅ መቻ ሰጋኛል። ያለመናወጥ ከምንጩ ልርካ፣ በኢየሱስ ማረፍ እንዲህ ነው ለካ። እልልታ እንዲህ ነው ለካ፣ እንዲህ ነው ለካ፣ እንዲህ ነው ለካ፣ እንደዚህ ነው ለካ፣ እንዲህ ነው ለካ፣ እንዲህ ነው ለካ። በኢየሱስ ማረፍ እንዲህ ነው ለካ፣ እንዲህ ነው ለካ፣ እንዲህ ነው ለካ፣ እንዲህ ነው በቃ። ያለ ስጋት መኖር እንዲህ ነው ለካ፣ እንዲህ ነው ለካ፣ እንዲህ ነው ለካ። እልልታ አላማራባ ሻካታራባዲ አላቦሲያ ኢላማቴረቤሌሌቦሲያ ናማንታራባ ጀሌሌቦሲያ ኢናሙካታ ናማንቴረቤሌሌቦሲያ ኤላባሻኒ አማንታራባዳላቦሲያ አቲላሙታና ማንታራባዲያ። ሰው አይሆነም ሲሉ ሰው አረገኝ ጌታ። አቤት ጌታዬ። ዘመድ የለው ሲሉ ሆነልኝ መጠጊያ ጌታዬ። ጌታ ጌታዬ እንዳሰቡ ሳይሆን እንዳሰበልኝ ነው ጌታዬ። ጌታዬ ገና መቼ አየው ይሄ ጅማሬ ነው ጌታዬ። እልልታን የሚያመስግኑና አምላኬ የኔ ማተስፋ እንዳልወድቅ ከቶ እንዳልጠፋ የኔ አባት የኔ መድኃኔ። እልልታ እልልታ አባዬ የኔ ማተስፋ እንዳልወድቅ ከቶ እንዳልጠፋ የኔ አባት የኔ መድኃኔ። እልልታችሁ ይሰማ። ሰው ፊትን አይቶ ሲፈርደው ጌታ ግን የልብን ነው። ሁሉንም እንደ ስራው አይቶ ነው የሚፈርደው። በፍርዱ አይጸጸት ወይኔ እንዲህ ነበር አይል አስተዋይ ጥበበኛ። እልልታ ዳኛዬ እሱ ነው የኔ ዳኛ ዳኛዬ ያንተን ምስጋና አምልኮ አለኝ የሚላለው አምላኬ ክበርልኛ፣ አባዬ ክበርልኛ፣ ወዳጄ ክበርልኝ፣ ሌላ ምን ምላሽ አለኝ? አባቴ ክበርልኝ፣ ወዳጄ ክበርልኝ፣ ውድዬ ክበርልኝ፣ ሌላ ምን ምላሽ አለኝ? ባንታልኩኝ ጎራ ጎራ ወጣው ትልቁን ተራራ ሁሉን በመንፈስ ችዬ ለአንተ ለመዘመር ታድዬ በሐዘኑ መንፈስ ፈንታ ሳቅን አጠገበኝ ጌታ። ሲገርመኝን ባይን ማበስ አፌን ደግሞ በሳቅ ሞላ። አምላኬ ክበርልኝ፣ አባዬ ክበርልኝ፣ ወዳጄ ክበርልኝ፣ ሌላ ምን ምላሽ አለኝ? አባቴ ክበርልኝ፣ ወዳጄ ክበርልኝ፣ አምላኬ ክበርልኝ፣ ሌላ ምን ምላሽ አለኝ? አባቴ ክበርልኛ፣ ወዳጄ ክበርልኝ፣ ውድዬ ክበርልኝ፣ ሌላ ምን ምላሽ አለኝ? አምላኬ
አምላኬ ክበርልኝ ወዳጄ ክበርልኝ ውድዬ ክበርልኝ ሌላ እልልታ እልልታ አምላኬ ክበርልኝ ወዳጄ ክበርልኝ አባቴ ክበርልኝ ሌላ እልልታ የለም ወይ አምላኬ ክበርልኝ ውድዬ ክበርልኝ አባዬ ክበርልኝ ሌላ ምንም ላ ደግሞ ተበሳጨ ጠላቴ ያረከውን ሰማ በህይወቴ ውርደቴን ሽንፈቴን ሲጠብቅ ሰማ በማለዳ የድል ድምጽ አሸንፏል ሚል የድል ድምጽ እዚህ የለም የሚል የድል ድምጽ ጥሎ ሄዷል የሚል የድል ድምጽ አሸንፏል ሚል የድል ድምጽ አረኔስ በኢየሱስ ክብር እንጂ ያየሁት ውርደት አይደለም ያየሁት ውርደት አይደለም ገና እሱ ያየልኝና ያለው በህይወቴ ጨለማ የለም በህይወቴ ጭንገፋ የለም አረኔስ በአምላኬ ክብር እንጂ ያየሁት ሽንፈት አይደለም ያየሁት ውርደት አይደለም ገና እሱ ያየልኝና ያለው በህይወቴ ጨለማ የለም በህይወቴ እልልታ እልልታ ሲከብር ከማየት ሌላ ደስ አይለኝም ደስ ነው የሚለኝ ስትከብርልኝ እኮ አይ ኤው አረ እኔ ምን አታገለኝ ሁሉ ለኔ ተውልኝ ካለኝ ታዲያ እኔ ምን አታገለኝ ከግሮቹ ስር በርክክላለሁ ሁሉ ለሱ ትቼ እነሳለሁ ሁሉ ለሱ ትቼ እነሳለሁ አረ እኔ ምን አታገለኝ እሱ ለኔ ተውልኝ ካለኝ እሱ ለኔ ተውልኝ ካለኝ ከግሮቹ ስር በርክክላለሁ ሁሉ ለሱ ትቼ እነሳለሁ ሁሉ ለሱ ትቼ እነሳለሁ አረ እኔ ምን አዳረቀኝ ሁሉ ለኔ ተውልኝ ካለኝ ሁሉ ለኔ ተውልኝ ካለኝ ከግሮቹ ስር በርክክላለሁ ሁሉ ለሱ ትቼ እነሳለሁ ሁሉ ለሱ ትቼ እነሳለሁ አረ እኔ ምን አታገለኝ ሁሉ ለኔ ተውልኝ ካለኝ ሁሉ ለኔ ተውልኝ ካለኝ ከግሮቹ ስር በርክክላለሁ ሁሉ ለአንተ ትቼ እነሳለሁ ሁሉ ለአንተ ትቼ እነሳለሁ ትቼለታለሁ የኔ ለጎዳይ ትቼለታለሁ የኔ ታሪክ ትቼለታለሁ የኔ ለጎዳይ ትቼለታለሁ መላለው መላለው እንዴት እንደሚያድን ያውቃል ዘድ ያለው እንዴት እንደሚያደርግ ያውቃል መላለው እንዴት እንደሚያደርግ ያውቃል ዘድ ያለው እንዴ እልልታ እልልታ መላለው የኔ ጌታ ዘድ ያለው መላለው የኔ ጌታ ዘድ ያለው ያው አንተን ጠርቶ ዋናው ፍር ተማምኖብህ አባቴ ብሎ ወደ አንተ ጮሆ አንተን አምልኮ ጸሎት ጸልዮ መዝሙር ዘምሮ አንተን አገልግሎ አንተን አገልግሎ አንተን አገልግሎ አንተን አገልግሎ አንተን አገልግሎ ተርቶ ተማምኖህ አባዬ ብሎ ያው ወደ አንተ ጮሆ አምላክ አለኝ ብሎ አምላክ አለኝ ብሎ መዝሙር ዘምሮ ጾሞ ጸልዮ ያው አንተን አገልግሎ አንተን አገልግሎ አንተን አገልግሎ አንተን አገልግሎ የተዘጋውን ትከፍታለህ
የታሰረው የታመመው የሞተም ካለ ታስነሳ ስልጣን ያንተ ኢናናናናናናናናና ሻካታ ኢላቡራ ባሻካ ዲኒያ ሞንሳራባዲያ ኢማላ ደግሞ ተበሳጨ ጠላቴ ያረከውና የ በቤቴ ውርደቴን ሽንፈቴን ማልቀሴን ሲጠብቅ ሰማ በማለዳ የድል ድምጽ ምንም ይል አሸንፋል ሚል የድል ድምጽ እዚህ የለም የሚል የድል ድምጽ ጥሎ ሄዷል የሚል የድል ድምጽ አትፈልገው የሚል የድል ድምጽ አቤት አፈረ አፈረ ጠላቴ በሉስቲ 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 ወይኔ ከሰረ ከሰረ ጠላቴ አያያያያ ጠላት ላይ የምትስቅበት ዘመን መጥቶልሻል። ጠላትሽ ላይ የምትስቂበት ዘመን መጥቶልሻል። ስንት ዘመን ስቆብሃል፣ ዛሬ አናቱ ላይ ቆመ ተስቃለን። አሜን ይለኛል አንድ ሰው celebration hallelujah ከሰረ ከሰረ ጠላቴ ገደልኩት ሲል ፊት ለፊቱ ዘይትን የሚቀባ አምላክ አለ። ወይኔ ከሰረ ከሰረ ጠላቴ ወሬ ሲያስወራዛ ክብሩን የቤት ብሶበታል። አንተን ብሎ ማን አፈረ ማን ከሰረ ማን እኮኮ አንተን ይዞ ማን አፈረ ማን ከሰረ እልልታ እልልታ አንተን ብሎ ማን አፈረ ማን ከሰረ በዙሪያ የሆኖ ጠላት ሲያውከኝ ያሸነፈኝ መስሎት ሲፎክርም አቤት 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 በጨነቀኝ ጊዜ ጮኩኝ ሰማይ አቤቱ ጉልበቴ ሆይ አቤቱ የኔ ጌታ እልልታ እልልታ እግዚአብሔር አለት አምባ መድኃኒት የምታመንበት ሆነኝ ረዳቴ ወረላይ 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 እግዚአብሔር አለት በመድኃኒቴ የምታመንበት ዋይ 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 አንተን ይዞ ማን ከሰረ እኮ አንተን አምኖ ማናፈረ ማንከሰረ ማንከሰረ አቤቱ ጉልበቴ ሆይ እወድሃለሁ አቤቱ የኔ ፍቅር አፈቅርሃለሁ እግዚአብሔር አለቴ አምባ መድኃኒቴ የምታመንበት ሆነኝ ረዳቴ ሆነኝ ረዳቴ
እግዚአብሔር አለቴ አምባ መድኃኒቴ የምታመንበት ሆነኝ ረዳቴ ጩኸት ብቻ ይሰማ እስቲ ሃሌሉያ ጩኸት ያለው ሰው ይጨምር እልልታ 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 አፍሱት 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 ሽቶ ይሰበር ክብርን ስበር ባለ ግርማ ባለ ግርማ ምስጋና እናምልኮይ ዳተ ይግባ ምስጋና እናምልኮይ ወዳ ሽብሸባ ባለ ሞገስ ባለ ሞገስ ምስጋና እናምልኮይ ወዳ ተይድረስ ምስጋና እናምልኮይ ሽብሸባ ሽብሸባ እስቲ ባለ ግርማ ባለ ግርማ ምስጋና እናምልኮይ ወዳ ተይግባ ምስጋና እናምልኮይ አቤት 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 ባለ ሞገስ ባለ ሞገስ ምስጋና እናምልኮይ ወዳ ተይድረስ ምስጋና ጩኸት ያለው ሰማን ካንተ በቀር አምላክ እኔ አላመልክም ሌላ ሌላውን ልብ ያልፈቀደ እሺ ማናለኝ ካንተ ሌላ አምላክ እኔ አላመልክም ሌላ ሌላውን ልብ ያልፈቀደ እሺ ማናለኝ ካንተ ሌላ አምላክ ልብ ያላመልክም ሌላ ሌላውን ልብ ያልፈቀደ እልልታ እልልታ ክብሩ ሰማያትን የሸፈነ ምስጋናው በምድር የተመመ እሱ እኮ የኔ ሰማይ ምድሩ የሚዘምርለት ለውበቱ የተነገረለት እሱ እኮ የኔ ጌታ ነው እሱማ ጭብጨባ እስቲ የጌታዎች የአለቆች የብርቶች ጌታ የነገሥታት የኃይለኞች የነገሥታት እግዚአብሔር እግዚአብሔር የኔ አባት ነው እሱ እኮ እግዚአብሔር እግዚአብሔር የኔ አባት 1 2 3 የኔ አባት የኔ አባት ነው የኔ አባት ነው ከዚህ በላይ ከዚህ በላይ ምን ያርገኛ መልሁና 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 ከልጅ በላይ ከልጅ በላይ ምን ያርገኛ በአባቴ ቤት በሰማዩ ስፍራ መቀመጤ ከልጆቹ ጋራ በዘመሬ ለጌታ ወይ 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 ምን አለ ክብሬ ጆቺነሱ አለፈ አለፈ ችግር አለፈ አለፈ ባክ ለክሶ አለፈ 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 እንባሽ አለፈ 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 መጥበብ አለፈ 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 ገደብ አለፈ የአስቸጋሪው ዝናብ ክረምቱ አለፈ ድምጼላ ሰማት ነሳው የዜማ ጊዜ ደረሰ ከአለት ንቃቃትና ከገደል መሸሸጊያው ማርጄ እልልታ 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 ነው ውስጤን ሞላ ችግር አለፈ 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 ለቅሶሽ አለፈ